የትምህርት ጥራትን ለማሻሻል በአዲሱ ስርዓተ ትምህርት መሰረት የተዘጋጁ መጽሐፍትን ተደራሽ ለማድረግ በትኩረት እንደሚሰራ የአማራ ክልል ትምህርት ቢሮ አስታወቀ። በደቡብ ወሎ ዞን ኩታበር ወረዳ የ2016 የትምህርት ማስጀመሪያ መርሃ ግብር ተካሂዷል። አንተነህ ጸጋዬ ዝርዝር ዘገባ አለው። የ2016 የትምህርት ዘመን የትምህርት ማስጀመሪያ ቀን መስከረም 14 2016 ዓ ም እንዲሆን በትምህርት ሚኒስቴር በተወሰነው መሰረት በደቡብ ወሎ ዞንም በደመቀ ሁኔታ ተጀምሯል። በዞኑ ኩታበር ወረዳ የበሽሎ አንደኛና መካከለኛ ደረጃ ትምህርት ቤት ተማሪዎች ትምህርት በመጀመሩ መደሰታቸውን ገልጸው ለመማር የሚያስፈልጉ መሳሪያዎችን በማሟላት ራሳቸውን ተወዳዳሪ ለማድረግ በስነ ልቦና መዘጋጀታቸውን ተናግረዋል። የክረምት ጊዜ አልፎ ለዚህ መብቃታችን ደስ ይላል እና ደግሞ የ2016 ድዳይዋን በጣም ደስ ይላል። የስምንተኛ ክፍል ተማሪ እንደመሆን ይመጣ ከበፊቱ በተለየ በቂ ዝግጅት ማድረግ አለብኝ። ይህም በቂ ዝግጅት ማድረግ ያለብኝ እንደ ሌሎቹ አዳሪ ትምህርት ቤት ገብቼ ቤተሰቦቼና ሀገሬን ኩራት እንትን ማለት ስላለብኝ፣ አሁን የመጫወቻ ጊዜያችንም ሳይሆን ራሳችን የምንለውጥበት ሰዓት ነው። በትምህርት መለዋጥ እንደምንችል ማሳየት አለብን ለቤተሰቦቻችን። ዛሬ አሁን ትምህርት መከፈቱ ለእኛም ለሁሉም ተማሪ በጣም ደስተኛ ነው። ምክንያቱም ክረምታችን ከቤት ስለሆነ ያሳለፍ ነው። አሁን ከጓደኞቻችን ከመምህሮቻችን ጋር ስለተገናኙ በጣም ደስተኛ እና ሁሉም ተማሪ ወደ ትምህርት ቤት አካባቢ እንዲገኙና ወላጆችም ተማሪዎቹ ወደ ትምህርት ቤታቸው እንዲልኩ ነው እኛ የምንፈልገው። አሚኮ ያነጋገራቸው የትምህርት ቤቱ መምህራንም በሁሉም መስክ በመዘጋጀት የመማር ማስተማር ሂደቱን መጀመራቸውን ገልጸዋል። ደዋን ክላሷን በምታዩት መልኩ በሰፊው ነው በንቅናቄ ትናንት ጀምረን ቅስቀሳ አድርገን ዝግጅቶችንም አድርገን ዛሬ በሙሉ መምህሩ 100% ተገኝቶ ስራውን ጀምረን ነው ያለ ነው። ተማሪዎች ሙሉ በሙሉ በሚባል ደረጃ መጥተዋል። መምህራንም እንደዚሁ ሁሉም መምህር መጥተዋል። ዝግጅት ያው ከእለታዊ ቅር ጀምሮ ተዘጋጅተናል። ከግቢ ውበት ጀምሮ ተዘጋጅተናል። እኛ የምንረካው ደግሞ ልጆችን አስተምረን በምናገኘው ውጤት ስለሆነ ልጆቻችን በሄዱበት ሁሉ ከፍተኛ ውጤት እያመጡ ነው ያሉት አሁን በሃይ ስኩል ጭምር። ስለዚህ በ2016ም የነበሩትን እጥረቶች ገምግመን የተሻሻሉ ነገሮችን የበለጠ እያጠናከርን ይሄን የተሻለ ተማሪ መፍጠር ነው እኛ አላማችን። ከቤተሰብ ጋር ከወላጅ ጋር በቅርብ በመገናኘት ተማሪዎች ሳያሰልሱ እንዲመጡ እናደርጋለን። ከዚህም ቀደም የምናደርገው ስለሆነ ማለት ነው። የ2016 የትምህርት ዘመን የመማር ማስተማር ስራን ስኬታማ ለማድረግ የተለያዩ ስራዎች ሲሰሩ መቆየታቸውን የገለጹት የደቡብ ወሎ ዞን ትምህርት መምሪያ ኃላፊ ከ320 ሺህ በላይ ተማሪዎች ተመዝግበው ትምህርት መጀመሩን ተናግረዋል። እንደ ዞን እውነት ለመናገር ከ135 ሺህ ደብተር በላይ ስርጭት ተደርጓል ወደ ወረዳዎች። ለምን ችግረኛ ተማሪዎች በዚህ የተነሳ ከትምህርት ቤት እንዳይቀሩ ከ41 ሺህ በላይ ፓኮ እስክሪብቶ አሰራጭተናል። ይህም ብቻ አይደለም፣ የመማሪያ ክፍሎች ጽዱ፣ ማራኪ፣ ለተማሪዎች ልክ እንደ ቤታቸው ሳቢ መሆን መቻል አለባቸው። እነዚህን እንደምታዩት መምህራኖች ቀድሞ ተዘጋጅተው 100% በሚባል ደረጃ በየትምህርት ተገኝቶ ይህን ስራ ሰርተዋል። እንደ አጠቃላይ እንደ ዞን ግን ወደ 326,000 ተማሪ ተመዝግቧል። ከቅዳችን 74% አካባቢው ተማሪ ተመዝግቦ አሁን በመማር ማስተማር ዛሬ ይጀምራል ማለት ነው። የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ወንዶ ሰናቢ በአዲሱ ስርዓተ ትምህርት የተዘጋጁ መጽሐፍት ለዞኖች በሰዓቱ እንዲደርስ መደረጉን ጠቅሰዋል። የአንደኛ ደረጃ መጽሐፍት ህትመት ባለፈው ዓመት ተጠናቆ ወደ 8.9 ሚሊዮን መጽሐፍ ነበር የታተመው። ከዛ ውስጥ ወደ 2 ሚሊዮን አካባቢ የሚሆነው ባለፈው ዓመት ተሰራጭቶ ነበር። ቀሪው በዚህ ዓመት ነው እየተሰራጨ ያለው። አሁን በአብዛኛው የመጽሐፍ ስርጭት ለአንደኛ ደረጃው ክልሉን ይሄን ያዘጋጀው እየተሰራጨ ነው የሚገኘው። ያው የጸጥታው ችግር የፈጠረው መስተጓጎል ካልኖረ በቀር አንድ ለሁለት ለማድረስ አላማ ይዘን ግብ ይዘን እየሰራን ነው።